54 ዓመት ያክል በጌታ ቤት ዚ በእኛ አገር ባህል አባት ነው ለልጅ ስም የሚያወጣ ግን አንኮንዲሽናል ሆነና የማይሆነና የእናተ ስም ሰጠችኝ በጣም አስቸጋሪ ጊዜ እንዳሳለፉ አያቶቻችሁ ዶክተር ደስታ አሁን እነሱን ሰዎች ስለሚያስታውሰኝ ወነቴ ነው ማለት የቦታው ታሪክስ ምን ይመስል ነበር ለምን አንበርቾ ተባለ የሚለው እዛው ስለገባል ያ ዘንዶ ቀበውን ሊሶ ሰውየውን ኢምፓወር ያደርጋል ሰውየው ከዛ በኋላ ይወጣና ትንብት ይናገራል የሚሆነው ትንብት በትክክል ይፈጸማል ልቤ ቀለጠ ማለት ያንዳንዱ ነገር ሳይ ውስጤ ይቀጣጣል ነበር ሪቨርስ አረገና የጣውቶ አምልኮ ቦታ የጸሎት ቦታ ሆኖ ተጀመረ ዋናው ምግብ ስጋ ምግቡ የሰው ስጋ ነው ስለዚህ ወደዛ ሄዳችሁ ተበልታችሁ ምናልባት እናንተ በመበላታችሁ እግዚአብሔር አስበው ወንጌል እንድደርስ የምትፈልጉ ሲል ግን ለዛ ደሞ ለማድረግ በዛ ተራራ ላይ የቃል ኪዳን ድንጋይ ይባላል በከምባተኛ ሂድሩክ ነው ይባላል ተናስተልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች ይህ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል በየሳምንቱ የምትከታተሉት የእንግዳ ፕሮግራም ነው አዘጋጅና አቅራቢዋ ትግስት እጅጉ ነኝ እንግዳ ይዤላችሁ መጥቻለሁ ቆይታችሁን ከኔ ጋር እንድታደርጉ ግብዣዬ ነው ተመልካቾች ዛሬ ወደ እናንተ ይዤ የቀረብኳቸው ልዩ እንግዶች አሉኝ በወንጌል ስራ ላይ በከፍተኛ ደረጃ ተሰማርተው የእግዚአብሔርን መንግስት ያገለገሉ ያሉ ዶክተር ደስታ ላንገና እንዲሁም ደግሞ ከዚህ በፊትም እንግዳ ሆና ታውቃለች እህታችን ሚሻሜ ዮሐንስም እንዲሁ ከኔ ጋር አለች ልዩ ነገሮችን እንጫወታለን በጣም ልብ የሚነካ የህይወት ምስክርነት የወንጌል አካሄድ እንዲሁም ደግሞ በሀገራችን አንድ ታላቅ ሚኒስትሪ አለ ወንጌልን የሚሰራ በዶክተር ደስታ አማካኝነት የተመሰረተና እየተንቀሳቀሰ ያለ ስለነዚህ ነገሮች እንጫወታለን በድጋሚ ቆይታችሁን ከኔ ጋር እንድታደርጉ ግብዣዬ ነው እንግዶቼ እንኳን ደህና መጣችሁ እንኳን ደህና ቆየሽ ዶክተር ጥሬና ክብረው ከውድ ጊዜዎት ላይ ነው እንግዲህ ይሄን ጊዜ ሰጥተውኝ እዚህ የተገኙትና በውስጡ ያለውን የወንጌልን ሸክም እግዚአብሔር ደግሞ እየሰራ ያለውን ነገር ጌታ በመድራችን እያደረገ ያለውን ነገር ለተመልካቾቻችን ለማካፈል እዚህ ስለተገኙ በድጋሚ ቴንኪው ማለት ፈልጋለሁ። እኔም በጣም አመሰግናለሁ ስለተሰጠሽኝ እድል እግዚአብሔር ባርክሽ። አሜን። ዶክተር ደስታ ማናቸው የሚለውን ለተመልካቾቻችን አስጨብጠን ብናልፍ ደስ ይለኛል። እኔ ደስታ ላንገና ይባላለሁ። በደቡብ ክልል ነው ተወልጄ ያደኩት ካጣዞን በመባልበት የዛሬ 65 ዓመት ነው የተወለድኩት። በቤታችን ስድስተኛ ልጅ ነኝ እና ከዛም እንግዲህ ባለትዳር ነኝ የአምስት ልጆች አባት ነኝ የአንድ ሚስት ባለቤት ነኝ እና እግዚአብሔር ይመስገን የሁለት ልጆች አያት ነኝ ቀደም ሲል ስንጫወት እንግዲህ ወደ ፕሮግራሙ ከመግባታችን በፊት ወደ 54 ዓመት ያክል በጌታ ቤት ቆይተዋል እንዲሁም በአገልግሎትም ወደዚያው አከባቢ ነው 47 ዓመት ያክል ቆይተዋልና እንዴት ነው ወንጌል ወደርሶ የደረሰው ወደ አገልግሎትስ የገቡበት አጋጣሚ ምን ነበር ወደኛ ወደ ደቡብ ኢትዮጵያ በ1920 ዓመተ ምህረት ወንጌል ገብቶ ነበር በተለይ በወላይታ ስዳማ ከምባታና ሀዲያ ወንጌል ያን ጊዜ ገብቶ ነበር እና በ1928 በተነሳው የጣሊያን ወረራ ምክንያት የመጡ ሚሶናውያን ከካናዳ ከአሜሪካ የመጡ ሚሶናውያን ወደ አገራቸው ተመለሱ ነገር ግን ክርስትናው ስር ሰደደ በዛው ከፍተኛ ስደት ቢኖርም ስር ሰደደ ያ ክርስትና እየቆየ በ1930ዎቹ ጀምሮ በጣም ተስፋፋ ያ በመስፋፋቱ እኔ ወደ ነበርኩበትም አካባቢ ደረሰ በመድረሱ የኔ ቤተሰብ በጣም አስቸጋሪ በሆነ ሁኔታ ውስጥ ነበረ የኔ እናት የኔ አባት እንግዲህ በወቅቱ የነበረውን የጥንቆላ አምልኮ በጣም እንትኑ እግዚአብሔርን በጣም ስለሚፈሩ እነዛን አማላጆችን የመልኩ ይከተሉ ነበረ በተለይ ደግሞ የኔ እናት በጣም ስትሰቃይ ነበረ
እና ሶስት ልጆች እንኳን እኔ ሳየው በተለይ ሁለቱ በአጋንንታዊ መቅሰፍት እንደሞቱ ከኔ ኢሚዲየትሊ ነበሩ። የኔ ምጣፋንታ ሞት ነበር። ለክ ለኔም ሰይጣን ሞት በመደበበት እለት ላይ ነው እግዚአብሔር ሁለት ወንጌላውያን ወደ ቤታችን ሲመጡ እናተን ለዘመናት ያሰቃየው አጋንንት በዛው ቅጽበት ተለቀቃት። ከዛ ደግሞ እናተም አባተም ጌታን ተቀበሉ እና እናቴ ያን ጌታን ስትቀበል አይታይ ማታውቀው ደስታና ሰላም ወደ ህይወቷ ገባ። ለማ ያልተለማመደችው ከዛ በኋላ አንድ ቀን በሌሊት ጌታ መጥቶ ቀጥታ ታይቷት የልጁን ስም ደስታት ያዋለሽ እሱ ደግሞ የኔ አገልጋይ ይሆናል ብሎ ነገራት። ስለዚህ በእኛ አገር ባህል አባት ነው ለልጅ ስም የሚያወጣ። ግን አንኮንዲሽናል ሆነና የማይሆነውና የእናተ ስም ሰጠችኝ። ከዛ የተነሳ ደስታ ተባልኩኝ። ጌታን እንደግል አዳኛ አድርጌ ተቀበልኩትንም ለታ አስተውሳለሁ። ተቀበልኩኝ ልዩ ደስታ ወደ ህይወቴ ገባ። የጌታ ፍቅር ወደ ውስጤ በደንብ ገባና እና ገና ከልጅነቴ ጀምሮ በጣም መጽሐፍ ቅዱስን አነብ ነበር። መጽሐፍ ቅዱስም በተአምራዊ ሁኔታ ነው የገባው። ወላጆቼ ዲሆች ስለነበሩ መጽሐፍ ቅዱስን ለኔ መግዛት አይችሉም ነበርና ትምርት ጎበስ ስለነበርኩኝ መንፈሳዊ ትምርት ስለመማር አንደኛ የወጣ መጽሐፍ ቅዱስ ይሸለም ነበር። ስለዚህ እና ያ መጽሐፍ ቅዱስ እኔን ለአገልግሎት የሚያዘጋጀኝ ሆነ። መድረክ ላይ ስበክተብ እየሰጠኝ ያ ያነበብኩት ቃል ነበርና ሰበኩኝ። በዛው ለት ነው የአገልጋይነት ጸጋ የተገለጠው ማለት ነው። ከዛ ጊዜ ጀምሮ በቤተክርስቲያንም በአከባብም ማገልገል ጀመርኩ። ግን ለአገልግሎቱ ግን በጣም ትልቁ ምክንያት የሆነው እና ከዛ ቀደም ብዬ ስለ ጸሎት እግዚአብሔር አስተምሮን ስለነበረ እጸልይ ነበርና የደርግ ኮሙኒዝም የሚባለው የኢትዮጵያ ሶሻሊዝም ስለጀመረ ስደቱም ስለጀመረ ድሮ ከመናውቀው በላይ መጸለይ ጀመርና ያ ጸሎትና የእግዚአብሔርን ቃል አብሮ እንትን ማለት ወደ አገልግሎቱ እንድገባ ምክንያት ሆነ። እናቶ ላይ ሆኖ ነው አጋንንቱ ልጆችን እየገደለ ቤተሰቡን እያሰቃየ። በጣም ያስደነቀኝ ነገር ከሚሻኤል ጋር ስንነጋገር ነበርና በዛ አከባቢ አሁን ወንጌል ተንሰራፍቶ ወደ በኋላም ተመልሰን የምናነሳው ትልቅ ሚኒስትሪ ወይንም አገልግሎት ተመስርቶ ይገኛልና ብዙዎች ይወጡበትና ብዙ የወንጌል ስራ የተሰራበት አከባቢ ነው። ከዛ ቀደም ብሎ ግን በጣም አስቸጋሪ ጊዜ እንዳሳለፉ አያቶቻችሁና በጣም ከባድ የሆነ ሁኔታ እንደነበረ ሚሻኤል እየነገረችኝ ነበር። እስኪ በዚህ ላይ ብትጨምሪ ደስ ይለኛል። ሚሽ ከአያቶቼ የሰማሁትን ነው ቀደም ሳውራሽ የነበረውና አያቴ እንደዚህ ብለው ይነግሩን ነበርና አንድ ዛፍ ስር ተኝተው ሰይጣን በአካል ታይቷቸው ልጅሽን በባርነት ከመሸጥና እሳቸው ዘመድ የሆነች ሴት አለች እሷን በቁምጥና ከመምታት የሚያግደኝ ማን ነው ብሎ ዝቶባቸው ሄደ። ከዛ ያንን ባለ በማግስቱ የአያቴ ልጅ ማለት ያው አጎቴ ነው ማለት ነውና የአባቴ ታላቅ ወንድም አልበጆ የሚባል ሰው ልጅ ሆኖ እረኛ ሆኖ ያለ ድንገት በማይታወቁ ሰዎች ያው ለባርነት ተይዞ ሄደ። ከዛ በኋላ ማልተመለሰምና አያቴ ያው በ1991 ዓመተ ምህረት ነው ከዚህ ዓለም ወደ ጌታ የሄዱትና እስከዛ ድረስ በቃ ስለ ልጃቸው ብዙ ያስቡ ነበር። እንግዲህ አባቴ አሁን 90 ዓመቱ ነው ከዛም ታላቅ የሆነ ማለት እና ግን እስከ መጨረሻው እና እንደዛ አይነት ታሪኮች በጣም ብዙ አሉ። ያ አሁን ዶክተር ደስታ አምበሪቾ ሚኒስትሪ ብሎ በጀመራቸው ኤሪያዎች አናቱ ላይ ሰይጣን ብዙ ስራ በአያቶቻችን የሰራበት ልጆቻቸውን የሚገልበት ከብቶቻቸውን የሚገልበት በአካል እየተገለጠ የሚያስፈራራበት ቦታ እንደሆነ አያቶቻችን በደንብ ማለት በላይፋቸው ኤክስፒሪየንስ ያደረጉትን ነገሮች ብዙ አጫውተዋል። መጀመሪያ ጌታን የተቀበለው ከቤተሰቡ አባቴ ነው። ከዛ በኋላ ያው እዛ አካባቢ ላሉ ሰዎች ማስተማር ጀመረ፣ ፊደል ቆጠረ እና ሰፊ ስራ ነው እሱም ያው የሰራው እና በወንጌሉ አቅጣጫ። ዶክተር እናቶ ናት እንግዲህ መጀመሪያ በእናንተ ቤተሰብ ጌታን የተቀበለችው እና አባቶም እንደዛው። አዎ እንግዲህ ጌታን ለመቀበል ቻለበት መጀመሪያ እናቴ በጣም ትሰቃያለች። በጣም ስለምትሰቃይ በህመሙ በምኑ በጣም ስለምትሰቃይ ቤተሰቡ ላይ እንደዚህ መቅሰፍታዊ ሞትም ስላለ ብዙ ነው ሞከረው።
ጠበል ሞከረ ምን አለ ምን አለ በቃ አቃተው መጨረሻ ላይ ሲያቅተው ነው እስቲ እነዚህን ፕሮቴስታንቶችን ልሞክር ብሎ እና እነርሱ ሲመጡ አጋንንቱ ለዘመናት የሰነበተው እንትን ያለውና አሁን ምሻሜ እንደተናገረች ያ አከባቢ 100% በቃ በአጋንንታዊ ስርዓት ውስጥ የነበረ ነው በእያንዳንዱ ፋሚሊ ላይ ማኒፌስት ያረጋል እዚህ ለትንሽ ጠቆም ለማድረግ የከምባታ ብሔረሰብ ማለት ከኢትዮጵያ ብሔረሰብ ብሔር ብሔረሰቦች በሙሉ የተጠራቀመ ህዝብ ነው ስለዚህ እያንዳንዱ ፋሚሊ የራሱ የሆነ ጠንቋ ያለው ከዛ ለትልቁ ዋናው በአንበርቾ ተራራ ላይ የሚሰገድለት አለ እንጂ እያንዳንዱ ፋሚሊ ለማኒፌስት ያረጋል እያንዳንዱ ፋሚሊ ለዛ ሎያል ካልሆነ ተገዢ ካልሆነ ሊተራሊ ወይ ራሱ ይሞታል ልጆቹ ያልቃሉ ስለዚህ እንደም የኛ ሀገር ህዝብ አሁን በጣም በብዛት ወደ ጌታ ለመምጣት የቻለበት ምክንያት ይሄ የክርስትና እምነት ህፃናትን ከሞት ያድናል ለሚባለው ስለሰማ ግልብጥ ብሎ ነው እነተም መጣ ልጆቹ እኔ ራሱ አሁን የሞት ፍርድ የተፈረደብኝ ሰው ነበርኩ ጌታ ቀደመልኝና አመለጥኩኝ እንጂ ቤቴን በሞት ቤተሰቦቼን ወላጆቼን በሞት የጎበኛ ትልቅ ኃይል ይዞ ይሰራይ ነበር መንፈስ ነበር ጨለማው በጣም አስከፊ ነበር እና መጽሐፍ ቅዱስ ላይ በጨለማ የሄደ ህዝብ ታላቅ ብርሃን አየ የተባለው ያ አካባቢ ነው ያ አካባቢ ሰው ምንም ዋስትና ኖሮ ወልዶ ለማሳደግ ልጅ ለማሳደግ ዋስትና የለውም ለመኖር ምንም ዋስትና የለውም በቃ በሙሉ ጨለማ ውስጥ የነበረ ነው በተለይ አባቶቻችን ያውቃሉ አንድ አባት በእኛ ሀገር ላይ በጣም የምሻ አባት ወደ ጌታ ያመጣቸው ትልቅ አባት አሉ እሳቸው አባት በተከታታይ 8 ልጆቻቸውን አጋንንት ጨርሷል 8 ልጆቻቸው አልቀው ከዛ በኋላ እንደገና ደግሞ የጠንቋዩ ካዳሜ ነበሩ በቃ የሆነ ስተት ያገኘና የገደለ 8 ልጆቻቸው ካለቁ በኋላ ነው ጌታን ተቀበሉት ከዛ በኋላ ደግሞ በሙሉ ያ ልጅ በሙሉ ደግሞ ከዛ በኋላ ተወለደው አደገላቸው አዎ ጨለማው በጣም ይበረታ ነበር በጊዜው እንግዲህ የዚህን ማክል ህዝቡ በኢኮኖሚው በመኑም የተደራጀም ተደላድሎም የሚኖር አልነበረም ግን ከዛችው ኑሮው ላይ ነው ካፉ ላይ የነጠቀ ከልጆቹ አፍ ላይ የነጠቀ ላጋንንቱም ይገብረው ያም አልበቃ ሲለው ነው ልጆችን የሚገድለው ማለት ነው አዎ እና በየአይነቱ ነው የሚጠየቀው ማነት ሰው መሸከም የማይችለው ነው ለምሳሌ በሬ አምጣ ይላል ያንን ለማድረግ በጣም ይከብዳል በበቃ ይሄንን አምጣ ይላል በጣም ይከብዳል አልተዘስከኝምልና ያው የሚወስደው እርምጃ ግድያ ነው በቃ ሞት ነው በሞት ነው እንትን የሚያደርገው በርግጥ አንቺ ስለ ኢኮኖሚ አይታሰብም በዛ ዘመን ህዝቡ ምንም ያልተማረ ነው 100% ትምህርት የለም ሁለተኛ ደግሞ ያው ከእጅ ወደ አፍ መሬት አርሶን እንትን የሚጠቀመው ያንን ለርሱ ለመገበር አቅም የለውም ግን ከሞት ለማምለጥ ተበድሮም እዳ ውስጥ ገብቶ ምን አርጎም ነው የሚያቀርበው ስቃዩ ከባድ ነው ሳይኮሎጂካሊ ከባድ ነው ፊዚካሊ ከባድ ነው ስፒሪቹዋሊ ከባድ ነው ከዛ ደግሞ እያንዳንዱ ቤት በበሽታ ይመታል አንዳንድ ጊዜ በቃ ሁሉም በበሽታ ይመታል ከዛ ሞት ይቀጥላል ከዛ በጣም ሚዘሪ በጣም ከፍተኛ የሆነ ሀዘን በሀዘንና በጭንቀት የተመታ ህዝብ ነበር አንድ አባት ከዛ አካባቢ ጌታን የተቀበሉ አባት እንዴት ጌታን እንደተቀበሉ ሲያጫውቱ ይምናሉ በቃ ከነበረው አስጨናቂ ሂደት የተነሳ እንደዚህ አጋንንቱ በቤተሰባችን ላይ ከመያደርሰው ጫና የተነሳ አንድ ሰው መጣና በመንደራችን ኢየሱስ የሚባል ጌታ አለ ባክህ እሱን ብትቀበል ከዚህ ጭንቀት ይገላግልሃል ነፃ ያወጣሃል ብሎ ነገረኝ አሉ እና እንዴት አድርጌ ነው መቀበለው ስለው እነዚህ ጣሊያኖች ሲማርኩ እጅ ወደ ላይ እንደሚሉት እጅህን ወደ ላይ አንስተህ ብቻ መቀበል ነው ከዛ ነፃ ትወጣለህ አለኝና እጄን እንደዛ አድርጌ እሱ ያለኝን አልኩኝ ነፃ ወጣሁኝ ብለው ሲያጫውቱኝ ትዝ ይለኛልና የነበረው ጨለማና የነበረው ጭንቀት ሰዎችን ወዴት ሊሄድ የሚያስብል እንደነበረ ነግረውኛልና ያንን አስከፊ ቦታ በወንጌል እንዴት መቀየር ተቻለ ወንጌል እዛ አካባቢ የሰራው ስራ ምን ይመስላል ዶክተር በእውነት በዛ አካባቢ ወንጌል ስለሰራው ስራ በጣም የሚገርም ነው እና ህዝቡ በትልቅ ተስፋ መቁረጥ ውስጥ ነው የነበረው እና በተለይ መጀመሪያ ቅድም ጣላን ሲገባ ፈረንጆች ትንሽ ቋንቋ ተምረው ኢየሱስ ያድናል ለሚል ባደኛና በከምባተኛ ሲመሰክሩ ነበር ህዝቡ ቆሞ ገባያ ላይ ይሰማል መንገድ ላይ ይሰማል ግን ከዛ በኋላ በተለይ አካባቢው ላይ ሰዎች ጌታን ተቀበሉና ቶታል ትራንስፎርሜሽን የሚባለው ስርነቀል ለውጥ በህይወታቸው ተከሰተ
سكست إن ليلو يعني نيجاية ليلو يعني نيجاية ليلو يعني نيجاية عندنا دولا مثالة كابتن شرسوبت لجوا تشون شرسو كذي بوهالا من إنينا نجاري لك الرهود ما موتة قال كرا يسوس أنت قبل يلموت بلو جيتانك قبلة إن السودة جمو جيتانك قبلو من مساعدة كرا آه إذا جيتانك قبلو من ملونا مدل إنهم دعموا لك وياي على عندنا بوتا لبيت سب بمولو عندنا بوتا لزهور بجروب هنا بعند جيتانك قبلة إن بتأمل مقر مشان قر يا أكبابي أهون زاد أنا 5% بلاي كريستيان بروتستانت أمانينا يعني نعمة تبزون تنوشالو بنقراتشن لاي بتلاي جيتاني تقبلو تسووش مولو بمولو بقى لا جيتا راسا تشولي ساتالو مولو بمولو بقى منم انتني ملوت نقر يمياك ماموت نقر يلم متطون ياك اومالو ماجعسون ياك اومالو مسكرون ياك اومالو يعني زيدا قمو هلوم درب غابي تشانبرا يعني ياك اومالو بقى يعني سياكم يا دمو من يارغا متى እነዚህ አማኞች ኢኮኖሚካሊ እየተለወጡ መጡ። የሚሰሩት ስራ በተለይ መሬታቸው በጣም የለማ መሆን ጀመረ። ፈረንጆቹም ደግሞ በዛ ላይ በጣም ኮንትሪቢዩት አድርገዋል። በቃ ሁሉ ነገራቸው እየተለወጠ ሲመጣ እኔም ይለወጣለሁ ይያለ ሰው በዛም እያደረገ ነው ወደ ጌታ። ስለዚህ ክርስቲናው በመንፈሳዊ ነገር ላይ ብቻ ሳይሆን ኢኮኖሚካሊ ራሱ አከባቢን በመለወጥ ላይ የሰውን ሁለንተና በመለወጥ ላይ የነበረው ተጽዕኖ በጣም ከፍተኛ ነበር። ህይወታቸው ነው ሰውን የለወጠ። ህይወታቸው ነው በቃ ሙሉ በሙሉ ለጌታ ይለያሉ። ከዛ ደግሞ በጣም የሚገርመው እነዚህ ወደ ጌታ የመጡ ሰዎች ችግርተኞችን በጣም ይረዳሉ። ለምሳሌ መበለት ከሆነች በአንድ ቀን ሄደው ቤት መሰረት ጥለው ግድግዳ አቆመው ቤቱን ሰርተው ሳር ከድነው በአንድ ቀን ሰው ቤት እንዲገባ ያደርጋሉ። ለምሳሌ እስከ 8 ሰዓት መንገድ ተሸክመው ዛፍ ተሸክመው በቃ ግድግዳ ተሸክመው ገመድ ይዞ ሄደው ያንድ ሰው ቤት አጠናቀው ሰረው ይመጣሉ። አንድ ሰው ከተቸገረ በአንድ ቀን ደቦ ገብተው መሬቱን ይሰራሉ። በመካከላቸው ችግርተኛ አልነበረም ያለውን ሊተራሊ ተግባራዊ ያደርጎ ነበር። ያላቸው ደግሞ ይከፋፈላሉ። አንዱ ከተቸገረ ምንም እኔ ደላኝ ብሎ እኔ ለራሴ የምል ነገር የለም ሁሉም ይከፋፈላሉ። ከዛ ደግሞ ስራን ደሞ በጣም እንትን ያደርጋሉ። ንጽህናን መጠበቅ በጣም ትልቅ እንትን ነበር። ክርስቲያን የሆነ ነጭ ልብሱን አጥቦ ነጭ ልብስ ይለብሳል። ያ እራሱ ደሞ ምን ያደርጋል በገበያ ላይ አይ ይሄ ፕሮቴስታንት ነው ይባላል። ሰርግ ላይ ሲሄዱ ይሄ ፕሮቴስታንት ነው ይባላል። ጥሩ ልብስ ይለብሳል። ከዛ ደሞ ሰውነት ለቅሶ በሚወጣበት ሰዓት ላይ ሰውየው ወደ ጌታ ስለሄደ ለቅሶ የለም። እኛ አገራችን በሰማይ ነው የምል ተስፋውን ለሰው በጣም የሚጭር ነበርስ። ለቅሶ በራፍ ላይ ደሞ ይሰብካሉ። በድንጋይ እየተወገሩ ይሰበኩ አሉ። እየሰበኩ ይያሉ በዱል ላይ ተቀጠቀጡ አሉ። ግን ኢየሱስ ያድናል ለምለው ምስራች በለቅሶ በራፍ ላይ በሰርግ ቤት ላይ ገበያ ላይ ወንጌልን ያለ ፍርሃት ይሰብካሉ። የሚገርም ነው። ከስብከት በላይ በህይወት ነው ማለት ነው ወንጌሉ በዛ አከባቢ ተሰራጨው። ህይወታቸው ላይ በሚታየው ለውጥና ደሞ በበጎ ምግባራቸው ለሌሎች በሚያሳዩት በጣም ደሞ ውጤታማነቱ የተገለጠ ነገር ነው። ሚሺ አንቺስ በቤተሰቦችሽ የምታስተውሹ በዛ አከባቢ ያለው ወንጌል እንቅስቃሴ እንዴት ነበር? አንቺ በጌታ ቤት ነው ተወልደሽ ያደግሽው? እንግዲህ እኔ ለዛሬ ህይወቴ እነዛን ቀደምት አባቶችን ማየቴ በጣም ጠቅሞኛል። ለምን ክርስትናቸው እውነተኛ ነው። በቃ ክርስቶስን የሚያሳይ አያቶቼም አሁን ሁለት አያቶቼ የናቴ እናትና ያባቴ እናት እኛ ልጆች ሆነን እኛ ቤት ነበሩና ሁሉ ጊዜ ሲጸልዩ ነው ማቀው ሲባርኩ ነው ማቀው ሀሜት እንኳን አያወሩ እና በሚኖሩበትም ዘመን ቤታቸውን ለእንግዳ የሚለቁ እንግዳ የሚያስተናግዱ አሁን የናቴ እናት ቦቢቾ የሚባል የሚሲዮናውያን ሴንተር ላይ ነበሩና ከያገሩ በቃ ከኢትዮጵያ ጌታን የተቀበለ ሁሉ የሚመጣበት ቦታ ነውና እዛ ቦታ የመጣውን እንግዳ እግር አጥበው በቃ ከጓዳቸው አብልተው አያቶቼ በጣም በሚገርም ሁኔታ እንግዶችን ያስተናግዱ ነበር። እንደውም ሴታያቴ እንግዳ ማይመጣቀን ውጭ ወጣው ዛሬ በምን ተቀይመህ ነው እግዚአብሔር ወይ ተቆጥተህኛል መሰለኝና ለምን እንደው ዛሬ እንግዳ ያልመጣው ብለው ይላሉና
እሳቸው እኛ ቤት በሚኖርበት ጊዜ ለሊት 9 ሰዓት ከ9 ሰዓት እስከ 12 ሰዓት ሁሌ የሁላችንንም ስም የልጅ ልጆች ሁሉንም ሰው ስም ጠርተው ይጸልያሉ። ይሄ መስት ነው። ሁሉ ቀን ነው የሚያርጉትና ያባቴም እናት እንደዛው እና ቤታችን ብዙ የእግዚአብሔር ሰዎች የመጡ ነበር በዛን ጊዜ የሚመጡ ሰዎች ቋንቋቸው አንድ ነው እና መንታ ነው የሚመስልኝ እኔ እና ህይወታቸው ክርስቶስን ስለሚመስል አንዱን ካንዱ ወይ በመልክ ምናምን በስጋዊ መልካቸው ካለየሽ መስተቀር በቃ ንግግራቸው እንደገና ሲባርኩ ያላቸው ነገር በሙሉ በጣም በቃ የሚገርም ነበርና ብዙዎቹ ተመሳሳይ ዶክተር ደስታ አሁን እነሱን ሰዎች ስለሚያስታውሰኝ እነተን ነው ማለት በቃ ከሱ ጋር መስራቴ ራሱ በጣም ያስደስተኛል። እነዛን አባቶች በዚህ ዘመን ዶክተር ደስታ ውስጥ ያለውና እነዛ ትልልቅ ያው እናት አባቴ በእድሜም ከፍ ያሉ ስለሆኑ እናቴ 80 አመቷ ነው አሁን አባቴ 90 አመት ያው በእድሜ ከፍ ያሉ ሰዎች ብዙ እኛ ቤት ይስተናገዱ ነበር ብዙ እንግዳ ተቀባይናት እናቴምና ብዙ የጌታን ካራክተር የጌታን ባህሪ በአባቴም በእናቴም ሌሎችም በሚመጡ ሰዎች በሙሉ በቃ የሚገርም ነገር ስለያየው በቃ ወንጌሉን እንድወድ የበለጠ ለክርስቶስ እንድኖር አድርጎኛል። ብዙ ምስክርነት አለና አሁን ከጊዜው አኳያ ምንም ማለት አልችልም። እኔም ለመጀመሪያ ጊዜ ስለ ዶክተር ስሰማ እንግዲህ እንደዚህ በታሪክ ስሰማቸው የነበሩትን ወይም ደግሞ በአንዳንድ መጽሐፎች ላይ መንፈሳዊ መጽሐፎች ላይ ሳነባቸው የነበሩትን ቀደምት አባቶች አይነት ጣባይና አካሄድ ይሄ ከራስ ያለፈ ለወንጌልና ለሌሎች የመቆረሰን የመኖርን ነገር በጣም ሊበረታታና ብዙዎች ጋር ሊደርስ የሚገባ አይነት የህይወት አካሄድ ሆኖ ስላገኘሁት ነው ይሄንን ነገር ወደ እንግዶቼ ያደረስኩኝ ያለሁት። ዶክተር እንግዲህ አሁን ወደ ሚኒስትሪው እናልፋለን። ይሄ አምበርቾ የጸሎትና የወንጌል አገልግሎት የሚባል ሚኒስትሪ መስርታችሁ እየተንቀሳቀሳችሁን ያላችሁት ወደ 24 አመታትን አስቆጥሯል ኦፊሻሊ ከተመሰረተ ሚኒስትሪው። ከዛ ቀደም ብሎ ኢንፎርማል በሆነ መልኩ የነበሩ የጸሎት ፕሮግራሞች ቢኖሩ ኦፊሻሊ ሆነ መስረታው ግን ወደ 24 አመት አስቆጥሯል ብለው ይነበረ። እንዴት ነበር አጀማመሩ? እንደው ከሚኒስትሪው ጅማሬ ቀደም ብለንም የቦታው ታሪክስ ምን ይመስል ነበር? ለምን አንበርቾ ተባለ የሚለውም የተመልካቾቻችን ጥያቄ ስለሚሆን የት ነው የተመሰረተው? የቦታው ታሪክ ምን አይነት ነበር? አንበርቾ የሚባለው የተራራ ስም ነው። አንበርቾ ማለት በደቡብ ኢትዮጵያ በዛሬ አጠራር ካምባታ ጠምባሮ ዞን ዱራም የምትባለ የዞኑ ከተማ ጎን ላይ ያለች ትልቅ ተራራ ናት። እና አይ ቲንክ የደቡብ ኢትዮጵያም ሚዲያም እንዳረጋገጠው በትልቅነቱ ሁለተኛ ነው ተራራ። ይሄ ተራራ ከተጠቀሰ ወደ 700 ምናምን አመታት እንደሆነ እና የታሪክ ምሁራን የጂኦግራፊ እና የታሪክ ምሁራን ይናገራሉ። እንግዲህ ከዛን ጊዜ ጀምሮ ነው ቀደም እንዳልኩሽ የተለያየ ህዝብ ወደዛ ተራራ መጥቶ መኖር የጀመረው። መኖር እንደጀመረ በዛ ተራራ ላይ ምንድን ነው ጀመረው? እንግዲህ ሰው ሁሉ ጊዜ አምላኪ ስለሆነ መኖር እንደጀመረ ያው አምላኩን ያመልክ ነበር። የሁነተኛውን አምላክ ስለማያውቅ እንግዲህ ያመልክ ነበርና በዛ ተራራ ላይ ምናለ እጅግ ቢያንስ ለ500 አመታት ያህል ተመልኳል። አባ ሰሬቾ የሚባል አባ ማለት ትልቅ ማለት ነው። ሰሬቾ ማለት አምላክ እንደማለት ወንም ደሞ አባ ሰሬቾ ማለት ትልቁ የተከበረ ወንም ደሞ የተለየ የተቀደሰ እንደማለት ነው። ስለዚህ ከስር ያሉት ብዙዎች አሉ በመቶዎችም የሚቆጠሩ ይኖሩ። እሱ ግን ትልቁ እዛ ተራራ አናት ላይ ከፍታ ቦታ ላይ ይመለካል። ይህ ከፍታ የሚለው ቃል በኋላ እኔ መጽሐፍ ቅዱስን ሳነብ ተላየ ሪሰርች ሳረግም ሁሉ ጊዜ ከፍታ ትልቁን ቦታ ሰይጣን ይፈልጋል። ሁሉ ጊዜ ብዙ ጊዜ ጠንቋዮች በተራራ አናት ላይ ሲመለኩ ኢትዮጵያ ያሉ ብዙ ተራሮች ያንን እንትን ያደርጋሉና እኔም መጽሐፍ ቅዱስን ሳነብ ሰይጣን ብዙ ጊዜ ተራሮችን ይቆጣጠራል። ደግሞ ሰይጣን ብቻ ሳይሆን እግዚአብሔር ኢየሱስ ክርስቶስ ራሱ የተለወጠው ተራራ ላይ ነው። ሙሴም የእግዚአብሔርን ቃል ህግ የተቀበለው ተራራ ላይ ነው። እና እንደዚህ አነስ እንመለከት እግዚአብሔርም ተራራን ስለሚፈልግ ሰይጣን ለበቀል ነው ተራሮችን የነዚህ የጣዖት አምልኮ እንትን የሚያደርገው።
እና ለምሳሌ በዚህ ላይ ጥሩ ምሳሌ የሚሆነን ኦርቶዶክስ ቸርች ብዙ ጊዜ ቸርቾቻቸው ተራራ ላይ ይሰራሉ። ይሄ ጥሩ እንትን ነው ማለት ነው። እና ስለዚህ ያ ስለሆነ እኔም እኛም ይሄንን ነገር ማጥናት ጀመርን ማለት ነው። ስናጠና እዛ ተራራ ላይ የሚመለኩ አባታሪዎች በብዙ ሺ የሚቆጠሩ ሰዎች አመታዊ መስዋዕት ይዘው ይሄዳሉ። ከዛ በኋላ ልመና ያካሄዳሉ። በተለይ በዛ ቦታ ላይ አባሰሬቾን ይለምናሉ። ይሄን አርግልን ይላል። እዛ ደግሞ ደስ ብሎት ህዝቡን ይባርካል። እንደገና ደግሞ የማይታዘዙ ካሉ ይረግማል። ግን ለዛ ደግሞ ለማድረግ በዛ ተራራ ላይ የቃል ኪዳን ድንጋይ ይባላል። በከምባተኛ ሂድሩክኑ ይባላል። የቃል ኪዳን ድንጋይ እንደ ዋሻ ነው። እዛ ውስጥ ትልቅ ዘንዶ አለ። እዛ ዘንዶ ውስጥ ያ ይሄኛው ሰውዬ ሴሌብሬት ሊያደርግ ሊያነክሰው የመጣ ህዝብ ቅቤ ቀብቶት ይገባል። ይሄ ሰውዬ እዛ ውስጥ ይገባል። ያ ዘንዶ ቅቤውን ሊሶ ሰውዬውን ኢምፓወር ያደርጋል። ሰውዬው ከዛ በኋላ ይወጣና ትንብት ይናገራል። የሚሆነው ትንብት በትክክል ይፈጸማል። ምክንያቱም በወቅቱ የነበረው እንትን ስለሆነ በተለይ ያ ህዝብ የሚፈልገው ነገር ምንድነው? ዝናብ ነው። ዝናብ ለህዝቡ በጣም ወሳኝ ጉዳይ ስለሆነ እባክህን ዝናብ ስጠን ብለው ይሄዳሉ። እና እነዚህ ሰዎች ይሄ ሰውዬ ዝናብ በዚህ ጊዜ ታገኛላችሁ ይላል። ይሆናል። ግን ክርስትናው በጣም እየጠነከረ መጣ። ብዙ ሰዎች ከሱ ስራት እየተፈቱ መጡ። እና አንድ ወቅት ላይ በቃ ክርስቲያኑ እዛ ወጥቶ ጸለየ። ከዛ በኋላ ህዝቡ ዝናብ ሰጣችን ስጠን ብለው እሺ ይሰጣችኋል አለ። ያ ጊዜ ሳይሆን ቀረ። እግዚአብሔር ምን አረጋ? የጸሎቱ የቅዱሳን ጸሎት ይሄ ከዚህ ከኛ ሙቭመንት በፊት የነበረ ነው። ፓወሩ እየተዳከመ መጣ። እና እግዚአብሔር ደግሞ ትልቅ ስራ ሰራና ያ አምልኮ ብዙ አባቶቻችን ጸልዩ እግዚአብሔር የተጠቀመው በጣም አስገራሚ አሰራር አለ። ሶሻሊዝም የሚባል ነገር በመጣ ጊዜ ምን አደረገ ብትይ ሃይማኖት የሚባል ነገር የለም ብሎ የሱን አጠቃላይ እነዚህ በቃ የሚያመልካቸው ምናምኖች በሙሉ አወደመበት። ያን ጊዜ ደግሞ ኃይሉ በጣም ተመታ። ከዛ ቆይቶ ወንጌል ተመሰከረለት። ያ የመጨረሻው በቆጠራ እንትን ሲደረግ 22ኛው ይባላል። ያ የመጨረሻው 22ኛው ጌታን ተቀበለ። ጠንቋዩ ጌታን ተቀበለ። ልክ እሱ በሚመለክ በነበረበት ቦታ ላይ ጸሎት ተጀመረ። ጸሎት ኢንፎርማሊ ተጀመረ። እኔ ደግሞ ቀድም እንደነገርኩሽ ስለ ጸሎት እግዚአብሔር በጣም አስተምሮኛል። እና በደርግ ዘመንም ያው ታስረም ነበረ። ያ እኔ ብቻ አይደለም በጣም ብዙዎች ታስረዋል፣ ብዙዎች ዋጋ ከፍለዋል። እና ያን ጊዜ ጸሎትን እግዚአብሔር በጣም በልቤ ውስጥ በህይወቴም ውስጥ በጣም እንትን እንዳደርግ ሲሪየስሊ እንድከታተለው አረገኝ። በጣም እጸልይ ስለነበረ አገልጋይም ስለሆንኩ ስለ ጸሎት ማስተማር ጀመርኩኝ። ያ የጸሎት ልምምዴ አዲስ አበባ ዩኒቨርሲቲ ስማርም እንደገና ደግሞ በጸሎት ቡድኖችን አስተባብር ነበር። ባሌ ደግሞ ሰራተኛ ሆኜም በጸሎት ቡድን ላይ የጸሎትን ነበር በጣም እንትን አረገ ነበረው። 12 ዓመት ቆይቼ እዛ አካባቢ ካደረስኩ በኋላ ዙሪያም በሙሉ ዙሪያ ስለ ጸሎት ብቻ አስተማር። ያ ዘሆል አካባቢ ላይ ሪቫይቫል ተነሳ። ያ ሪቫይቫል ውስጥ የገባ ወጣት ምን ሆነ? ወደ ተራራው ላይ ወጥቶ መጸለይ ጀመረ። ያ ሰውየውም ጌታን ተቀበለ። የጣዖት አምልኮ ቀረ። እግዚአብሔር ምን አረገ? ሪቨርስ አረገና የጣዖት አምልኮ ቦታ የጸሎት ቦታ ሆኖ ተጀመረ። እና ሲጀምር እና ድሮ ሲጀምሩ ወደ 5 እና 10 ነበሩ። ልክ የዛሬ 24 ዓመት ግንቦት 20 ቀን 1990 ዓመተ ምህረት ሲጀምር ከ350 እስከ 500 የሚሆኑ ትክክለኛ ቁጥሩ ባላውቅ ባንቆጥርም እንደዛ ነው የሚሆነው። ያ ሰው ነው የጀመረው። ቀስ ያለ 3500 የነበረው 5000 10000 የሆነ ዛሬ ከ150000 ሰው በላይ እዛ ቦታ ላይ በየጥር ስራ አንድ በየአመቱ እየሄደ ይጸልያል። ያ አመታዊ ሆነ። ግን በየቀኑ በመቶዎች የሚቆጠሩ ሰዎች እዛ ቦታ ላይ በየቀኑ ይጸልያሉ። ስለዚህ እኛ ያንን ቦታ መዝሙር 66 ከቁጥር 68 ከቁጥር 16 ላይ እግዚአብሔር ይህንን ተራራ ያድርበት ዘንድ ወደደው የሚለውን ቃል ለአንበርቾ ተራራ እግዚአብሔር ሰጣ ይመስለኛል። ክብር ለጌታ ይሁን። እና ያ በኋላም ምናልባት እንዳልረሳም አሁን በዛችው ቦታ ላይ ሰውየው ቀጥታ በሚመለክበት ቦታ ላይ
برزمتو بأفريقا عندنا بعلم سمنتنيا رزمت يالله مسكال هي تتكلنا سلزي مسكالو ما تتكلو سايهون سيد آن بتكبربت لزمنا لبزو ميت أمتات بتملكبت كريستوس يسوس يتسكالبت ينيا دهننا تتاوجبت يسوس مسكال ما تتكلو بتقام تلك نجارين دهونا أسوى الله آي الله زاير مسكال يعني كسك أسوى يجمرنا الراس راند مش عميم ستيجي أستاوصله دوم فلقيش له أي وده زعل سألو تسلم مهيت سمن لسنا من الجنانيو بلشين يستاوصله ينا وده زي مينستري قبتش عبرشين ياقل الجلشنا ويحلشو بزام ميسألو تسفرا من ده زي ويامتهم كم مهيدو تم مكاكلنشنا من انسبايرا در رجش بوتاون كاد موسلم التاوكي ونو وينس ليلا انسبايرا در رجش نقرال عندك زي يزاري عرات تامت يمسلني لنا رايش دما كافل اديس ابا متو دكتور دستانا تيمو هنا عند هوتيل لاي نبره اندوم اند نجا سو بروجرام لي هون نو مسلي دكتور دستا تشيالش وي اديس ابا لاي راياچنن يامبريتشو منستري شير لمارغ اسبنال بلو سي لاي اندي لوانجل سرا انديت منا بيي اندوم ليلا بروجرام نبره نسون تشي هيركو እዛ ቦታ ላይ በጣም በሚገርም ሁኔታ ጊዜው ሲሆን እንደዛ ነው የሚያደርገው እንግዲህ መንፈስ ቅዱስና እዛ ላሉ ሰዎች በሙሉ ያው የተሰራውን ስራ በሚሽነሪዎች የተሰራውን ባምበርቾ ሚኒስትሪ የተሰራውን በደንብ በቃ ሰፋ ያለ ዘርዘር ባለ አይነት ሁኔታ ዶክተር ደስታ ያስረዳ ነበር እና እዛ ቦታ የተሰራው ባምበርቾ ሚኒስትሪ የተሰራው ስራ ልክ ሐዋርያት ስራ ላይ ሐዋርያቶቹ የሚሰሩትን ስራ በቃ በሚገርም ሁኔታ በዚህ ዘመንም እንደዛ ሰዎች ዋጋ ከፍለው እንደገና ለወንጌል ራሳቸውን ሰጥተው በጣም በሰሜን በደቡብ በምስራቅ በምዕራብ በሁሉም አቅጣጫ በኢትዮጵያ ውስጥ በዚህ ሚኒስትሪ ስር ያሉ ሚሽነሪዎች የሚሰሩትን ስራ ሳይ ልቤ ቀለጠ ማለት ያንዳንዱ ነገር ሳይ ውስጤ ይቀጣጥል ነበር እኔ ምንድነው አሁን እየሰራው ያለሁት እዚህ ቦታ ላይ በቃ ዝም ብዬኮ ለራሴ ብቻ እየተጠቀምኩ ነው እንጂ ያለው ያው ከዚህ በፊት አባቶችን ባየሁት የወንጌል ስራ ላይ የሚሰሩት ነገር በጣም ውስጤን ያቀጣጥል ነበርና በተለይ ደግሞ ጎረቤታችን የነበሩ ወንጌላዊ ዓለሙ ባሮ የሚባሉ ለወንጌል ራሳቸውን እየሰጡ ናቸው ከልጅነት ጀምሮ እሳቸውን ሳይ እንደገና አባቴም የሰራቸው በወንጌሉ አቅጣጫ በጣም ኢንስፓየር ያደርገኝ ስለነበረ ግን ሙሉ በሙሉ በቃ ውስን አርጌ እንድገባ ያደርገኝ በዛን ሰዓት ያም ስር መሰረት ያው እያየው ያደኩት ነገር አንድ ቀን እንደምገባበት አቃለው ግን የዛች ቀን እንድወስን ያደርገኝ በዶክተር ደስታ ሚኒስትሪ ስር የሚሰራ በጣም በቃ በዚህ ዘመን እንዲ አለ ወይ ብዬ እስከምል ድረስ የሚገርም ማለት ብዙ ብዙ ምስክርነቶች ናቸው ያሉትና በጌታን ለማያውቁ በሙስሊሙም እንደገና በተለያየ ማለት ኤሪያ ላይ የተሰሩ ብዙ ስራዎች አሉ ሰዎች ያንን ሲሰሩ እውነተኛ ወታደሮ ነው ነፍሳቸውን አስይዘው ከስንት ሞት ያመለጡ ሞትን ፊት ለፊት እየተጋፈጡ ብዙ ተገለዋል ተብለው የተተው አይነት ሰዎች እንደገና ከጠንቋይ ጋር በተለያየ አይነት ሁኔታ ማለት እግዚአብሔርም ሰይጣንም ባካል በሚሰሩ አይነት ሁኔታ እንዴት እየተጋፈጡ እንደሰሩ ብዙ ምስክርነቶችን ሳይ በቃ እኔ ዛሬ ይሄንን ካየው ወዲህ ውሳኔ ነው ወደ ውስጤ የገባውና ተነሳውና 5 ደቂቃ ነው እዛ ላሉ ሰዎች አወራው እኔ ምን ማለት ይሄንን ይያየው በቃ ራሴን በጣም ኮነንኩ ምንም በቃ አለ መስራቴ አሳዘነኝና ለዚህ ሚኒስትሪ ገንዘቤን ብቻ ሳይሆን ራሴን ሰጥቻለሁ አልኩ ተነስቼና የዛን ለት ያው መንፈስ ቅዱስ በጣም ተቻረገኝ በዛው ከዛሬ 4 አመት በፊት አምበርቾ ሚኒስትሪን ጆይን አረኩ ከዶክተር ደስታ ስር ደሞ ሆኖ መስራት ለራሴ ጥቅም ነው እና በቃ እንደዚህ የሚነካ የሚጨበጥ ህይወት ያለው ሰው ነው
እያንዳንዱ ነገሩ ያስተምረኛል እነዛን ቀደምት አባቶችን የተካሰው ነውና ክርስቶስን እንዳይ እንደገና በሱ ውስጥ ያለውን ትህትና ሳይ እንደገና ደግሞ የተቀበለኝ ልብ ራሱ በጣም ይገርማልና በጣም ብዙ ስራ ሰርቷል እና ስለሱ ያው ማውራት በጣም ከባድ ነው እና ብዙ የጌታን ነገር ያየው በሰው ነው እና ምንድነው ኢን ጀነራል እሱ ላይ ያየሁት ነገር እንደገና አምበሪቾ ሚኒስትሪ ላይ ያየሁት ነገር ኢንስፓየር አርጎኝ ነው እዚህ ሚኒስትሪ ላይ ያለሁት እና ገና ምንም አልሰራውም ግን ወደፊት በቃ ውስጤ ራዬ በሙሉ እዚህ ውስጥ ነው ያለው እና ሰርቼ ማለፍ መፈልጋቸው የእግዚአብሔር አጀንዳዎች ያሉበት ሚኒስትሪ ነው እና ጆይን ሳረክ ውስጤ በጣም ሀሴት ተሰማ ዶክተር ደስታ ላይ ያየሁት አንዱ ምንድነው ብልና ዝገት በማያጠፉበት ሌቦችም ቆፍረው በማይሰርቁበት መዝገባቸው በሰማይ ሰብስቡ ይላልና የሚያረጋው ነገር በሙሉ ሪሊ መዝገቡ በቃ በሰማይ ላይ የተቆለለው ሳይ እኔ በእውነት ያስቀናኛል ለምን ድሎት ለሱ ኢሹ አይደለም ይሄንን ወንጌል አብሬ ጆይን ካርኩ በኋላ ያየሁት ነገር ራሱ በጣም ይገርመኛልና የሚያርፍበት ቦታ ራሱ የሚሄድበት በትራንስፖርት ነው በባስ ነው እዚህ ያለ ስቲ ሌላ ጋ ነው እና ያለ ምንም እረፍት ነው የሚያገለግለው እና በዚህ ባምበርቾ ሚሽነሪ እንግዲህ ከ350 እስከ 400 የሚሆኑ ሚሽነሪዎች አሉ ባልሳሳት ቁጥራቸው እና ለነዛ ሚሽነሪዎች ያው ሚከፈል ክፍያ አለ ስልጣን አለ ይሄንን ሁሉ ብዙ ስራ ነው ያለበት እና ሐሳቡ ወንጌል እንዲደርስ እና ምን ያህል ሚሽነሪ ለጨምር የሚለው ላይ ነው እንጂ የራሱ ኑሮ ላይ አይደለም እና በተለያየ ጊዜ ያው እግዚአብሔር ያስነሳቸው ሰዎች ለዚህ ሚሽነሪ አገልግሎት ያው በገንዘብ የሚደግፉ አሉ ብዙ ጊዜ ከውጭ ነውና ሞር ዶክተር ደስታ ያብራራል እሱንና ግን የመጣውን ነገር በሙሉ እዛ ላይ ነው ኢንቨስት የሚያደርገው እና ይሄንን ሳይ በቃ ትክክለኛ ቦታ መምጣቴ በጣም ማለት የህይወቴ አቅጣጫ ሁሉ እንደውም ወደፊትም የማስባቸው ነገሮች እዚሁ ሚኒስትሪ ላይ ነው እንድሆን ያደርጉኝና በጣም በሚገርም ሁኔታ ወንጌልን በሚገርም ሁኔታ በኢትዮጵያ ውስጥ አንዳንድ ጊዜም ደግሞ ከኢትዮጵያ ውጭ የተላኩ ሚሽነሪዎችም አሉ እና በሚገርም ሁኔታ እየተሰራ መሆኑን ሳይ በቃ ለዚሁ አላማ ነው ያለሁት ከዚህ ውጭ ምን ፈልጋለሁ እና ዶክተር ብቻ ነው ወይ እዛ መዝገቡን መሰብሰብ ያለበት እና በጥሩ ኢንስፓየር አድርጎኝ እና መንፈሳዊ ቅናት ገብቶብኝ ነው እና አምበርቾ ሚኒስትሪ ላይ ጆይን ያደረኩት ጥሩ ደግሞ ተግባብተን እየሰራን ያለ ነው ዶክተር እስኪ ስለ ሚኒስትሪው ጥቂት ነገር ቢያጫውቱ ደስ ይለኛል ከተመሰረተ ወደ 24 አመት ሆኖታል ብለናል ምንድነው እየሰራ ያለው ምን አይነት እንቅስቃሴዎች አሉ እኔ ስለዚህ ስለ ወንጌል አገልግሎት ቀድም እንደነገርኩ ጌታ እንደተቀበልኩ በጣም የጌታ ፍቅር በውስጤ ይነዳል በጣም ማለከ ከልጅነት የጀምሮ በጣም ይነዳል ያ እንግዲህ ያ ከጌታ የሆነ እንጂ ከሰው የሚሆን አይደለምና እንትነ ትኩረቴ ሁሉ ጊዜ ጸሎትና መጽሐፍ ቅዱስ ማንበብ የሆነ ሲመጣ በዛው ላይ እግዚአብሔር ደግሞ እንዳገለግልም አረገኝ እና እንደዛ እየሆንኩ ያለው ሰዎችም ይጠራጥራሉ እኔም ደግሞ ሴንስ አረጋለሁ እግዚአብሔር እንደምጠራኝ እንደምፈልገኝ እና ልክ 11ኛ ክፍል ያለው በዚህ በሶሻሊዝም ምክንያት ታሰርኩ በቃ ታስሬ ለተወሰነ ጊዜ ወጣ ሲወጣ በቃ ጌታ በትክክል እኔ መሞቱን የምጠብቀው ግን ለወደፊት ነው ፈልጋለሁ የሚለውን ድምጽ ጌታ አሰማኝ በቃ ሲያሰማኝ በቃ በዛው መጥፋት ፈለው ጫካ እየዞርኩ ጫካ ወይ ቅጠልን ፍራፍሬም እየበላው ቅጠልን ቢሆን እየበላው እየዞርኩ ወንጌል ለማገልገል ስፈልግ ደሞ ጌታ ጊዜው አይደለም አለኝ ጌታ ከዛ ወደ ዩኒቨርሲቲ ገባ ዩኒቨርሲቲ ገብቼ በጣም ከባድ ትምህርት ነው ፊዚክስ የሚባል ትምህርት ነው ማጠናው ግን አብዛኛውን ሰዓት አላጠናም አልሰራም ብዙ ሰዓት የፕሮግራሞች ላይ ነው እንትን የምለው መጨረስም አልፈልግም ደሞ ትምርቱን እንደተመረ መጨረስም አልፈልግም ግን ጌታ ግን አላማ ስላለው ፑሽ ያረጋኛል
ሰከንደሪ ያለው ራሱ ዲዛይን አርገ ዊዝድራል እንትን አርገ ሊወጣ ፈለጉ ጌታ አሁንም ከለከለኝ ጨረስኩኝ ግን ጨርሼ የትኩበት ቦታ ባሌ በበባል አገር አብዘኛ ስራ ምንድነው ወንጌል ነበር የሰራሁት እኔ ስገባ አንዲት እናት ብቻ ነበሩ በጌታን የሚያውቁ ከዛ ሁለት እህቶችን አገኘሁ ከዛ አንድ ወንድም አገኘሁ በቃ ጸሎት ጀመረ እና 10ኛ አመት ለሲወጣ ከ1000 ሰው በላይ ነው የሆነው የበዛ ባይሮቤ ከዛ በተለያዩ ከተሞች ቸርቾች ፕላንት ደሆኑ በቃ አብኖርማል ነው እንትናችን ራሱ ያ ባሌ ደግሞ አዘጋጀኝ በጣም ለወንጌል አዘጋጀኝ ያን ጊዜ ውስጤ ቶታሊ ሴኩላር ፕሮፌሽንን ውስጤ እየጠላ መጣ እና ከዛ በኋላ እግዚአብሔር ይሄ ሰዓት ነው የሚለው ጊዜ ደረሰ ስማርም የተማርኩት ሚሽን ስለ ወንጌል የተማርኩትና እየተማርኩ ያለው አንድ ቀን ከባድ ነገር አጋጠመኝ ማለት ህይወቴ የመጨረሻ ውሳኔ የሚወስንበት ቀን የሆነ ቪዲዮ ክሊፕ ያስተምራል ሲንጋፖር ነው የተማርኩት ማስተርስን በሚሽን ሲማር ሰውየው ሲያስተምር አንድ የሆነ ቪዲዮ ክሊፕ ያሳያል ፒስ ቻይልድ የሚባል ያ ፒስ ቻይልድ ስለምን ያሳያል ኢንዶኔዥያ በሚባል አገር ላይ ሳዊ የሚባል ብሔረሰብ አለ። የዛ የሳዊ ብሔረሰብ ዋናው ምግብ ስጋ ምግቡ የሰው ስጋ ነው። ስለዚህ ወደዛ ሄዳችሁ ተበልታችሁ ምናልባት እናንተ በመበላታችሁ እግዚአብሔር አስበው ወንጌል እንድደርስ የምትፈልጉ ስል አንድ ሁለት ወጣቶች አንድ ወንድና አንዲት ሴት እኛ እንሄዳለን ብሎ ልክ በቃ ከአይኔ እንባ ፈነደ። ምክንያቱም ያኛውን ያሳያል የሰውን ስጋ ሰውን ገለው ከዛ በኋላ ቀቅሎ እየበሉ ሲደንሱ ያሳያል ያንን እንት ወደዛ እኛ እንሄዳለን ብለው ሁለት ሰዎች ሲነሱ አይውስ በጣም ሾክ ዶንኩኝ ራሳቸው ዴዲኬት አረጉ ያ ብቻ ደሞ አይደለም ሄዱ እነዛ ሁለቱ እዛ ቦታ ላይ ደረሱ ከደረሱ በኋላ ያጋጠማቸው ችግር ፈተና እንደደረሱ ግን አልተበሉ የሚገርም ነገር እንደደረሱ አልተበሉ እግዚአብሔር ጥበብ ሰጣ። ፒስ ቻይልድ ማለት የሰላም ህፃን ማለት ነው። የሰላም ህፃን ማለት ሁለት ብሔረሰብ ሁለት ጎሳ የሚዋጋ ከሆነ ከዛ አንድ ህፃን ተነጥቆ ከእናቱ ተነጥቆ ወደዚህ ይመጣል። ከዚህም አንድ ህፃን ተነጥቆ ወደዛ ይሄዳል። በቃ የሰላም ህፃን ሁለቱ ጋር አለ ተብሎ እርቅ ይፈጠራል። እነዚህ ሰዎች ምን አሉ? እግዚአብሔር የሰላም ልጅ ኢየሱስ የሚባል ሊኳል። ስለዚህ ከእግዚአብሔር ጋር ታረቁ ብሎ ወንጌል ሲሰብ ዘ ሆል ሪጂኑ በሙሉ በአንድ ጌታን ተቀበለ። እና ያንን አይቼ ከዛ ትምርታችን እስከ 7 ሰዓት ተኩል ነበር የሚሆነው እና 7 ሰዓት ተኩል እንትን ብዬ ሄጄ ዶርም ገባውና እዛው ክፍል ውስጥ ነው ማለት አብስዬ የሚበላው እና እዛ ለማብሰል እንትን ስል እንባስ ቸገረኝ በቃ ምሳይን አቆምኩና ወደ ክፍል ሄጄ ዘ ሆል አፍተርኑን እያለቀስኩ ዋልኩኝ ያን ለትራሴን ለወንጌል ዴዲኬት አረኩ በቃ ያ ለኔ ፓራዳይም ሺፍት ነው በቃ ሺፍት በቃ ተርኒንግ ፖይንት ለኔ የወንጌል ይሄ ነው። ከዛ በኋላ በቃ እንትን አልኩ በቃ ትንሽ ደደለውንኩኝ በቃ የማደርጋው የማስበው ልጆች አሉኝ ያኔ ወልጅ ያለው ግን ሪሊ አም አይ ጎይንግ ቱ ጀስት ለልጆቹ ነው የምኖረው ለምስት ነው የምኖረው ለስጋ ነው የምኖረው ነገር የምለው ነገር በቃ የሆነ እንደ እንትን አረገኝና በቃ በጣም በልዩ ሁኔታ ትምርቴንም ጨርሼ መጣ። ከዛ በኋላ ሚሶና ማሰልጠኛ ኮሌጅ ጀመርኩኝ። ከዛ በኋላ ግን ይሄ የተራራው ጸሎት እንትን እንድል እግዚአብሔር እንግዲህ ክስተቱን አመጣ። የመጀመሪያ ልጅ ተራራ ላይ ተወጣለች። ወጣመታ ከጓደኞቿ ጋር እየጸለዩ ብር ይሰበስባሉ። ብር ሲሰበስቡ ለምንድነው ድሊያብ ትባላለች ግን እኔ እንየ ነው ማለት ነው ለምንድነው የምትሰበስቡት? አይ ባለፈውኮ ምግብ ባለፈውኮ ራበንኮ ጣመንኮ አሁን ትንሽ ዳቦ ምናምን እንቁላል ሳንዱች አርገን ልንበላ ለስላሳም ገስተን እንትን ልንል ነው ስትል እንዴ ይሄ መንፈሳዊ ፕሮግራም ነው ከዛ መጣቾ የምትሰበስቡትን እንዴት ለዚህ ታዲያ ምን እናርግ ነው ምትል ለወንጌል አሰጡም ስል 102 ብር ነው የነበራቸው 52ቱን ብር ሰጠችኝ። ከዛ እኔ ግራ ገባኝ ምንድነው የማደርገው? ድሮ ሄደን ጸለን ነው የምንወርደው ምንም ነገር አናረግም። ጌታ ተናገረ አሁን ውስጤ ይጮሃል ወንጌል ለምን ወንጌል አትጀምርም? ህዝቡ ብር የለውም መታደ በምን ይልካል? ሆነ እኔ አዲስ ስራ እኔ አዲስ ነገር አደርጋለሁ ስለኝ በቃ ጌታን እንደመታዘዝ ሆንኩና ለጉባኤው በሚቀጥለው አመት ለእንትን ስል 700 ብር ተሰበሰበ።
በሚቀጥለው አመት ማባበቀ ሰው ደስ ብሎት ድሮኮ 150 ብር ነው የሚሰበሰው ለወንጌል ስል 700 ብር ሲያመጣ ኢንካሬጅ ተንኩል በሚቀጥለው ስል 6700 ብር ሲመጣ የመጀመሪያ ሚሽነሪ ላክ ነያኖ ቀደም እሷ ያለችው ምሻ ያለችው አሁን ዛሬ በመላክ ደረጃ እንደ መላክ ከኛ ጋር ሄደው ያገለገሉት ከ500 በላይ ናቸው በዚህ ሰዓት ግን በዚህ ሰዓት ወደ 300 ምናምን ነው ምሽን ፍልድ ላይ ነው ያሉት ሌሎቹ በቤተሰብ ምክንያት በልጅ ምክንያት በትምህርት ምክንያት በቤተ ክርስቲያን ጥሪ ተመልሰዋል የተመለሱ አሉ ግን ሌሎቹ ኦን ፍልድ ላይ ያሉት ወደ 300 ምናምን አካባቢ ናቸው ግን ከነ ቤተሰባቸው 600 700 ይሆናሉ ኦሬዲ በኤአይፒኤም ስር እና ያሉትና ያነ ሚኒስትሩን አምባርቾ ዓለም አቀፍ የጸሎትና የወንጌል አገልግሎት ብለን ከዛ ኤአይፒኤም ያልነው አምባርቾ ኢንተርናሽናል ፕሬየር ኤንድ ሚሽን ሙቭመንት የሚለውን የእንግሊዘኛውን እንትን ኤአይፒኤም ብለን ያንን ስም ሰጠን እና ከዛ በኋላ እንግዲህ አገልግሎቱ ቀጠለ እኔ ግን ፓርት ታይም ነው እኔ በኢትዮጵያ ቃለ ሕይወት ውስጥ ነው የማገለግለው የኢትዮጵያ ቃለ ሕይወት የሚሶናዊ ማሰልጠኛ ኮሌጅ ዳይሬክተር ነበርኩኝ እዛ እና ሚሶናዊያንን አሰለጥናለሁ ከነርሱም ጋር ወንጌል እሰራለሁ ይሄ ግን ከአብያተ ክርስቲያናት ከሁሉም አብያተ ክርስቲያናት ጋር ነው የሚሰራው ይሄ ሚኒስትሪ ሁለቱንም ራን ማድረግ በጣም እየከበደኝ ነበር ለዶክተሬት ትምህርቴ አሜሪካ ሄድኩኝ እዛ አገር ላይ ያው አሜሪካ መሄድ ምን ያህል ፈተና እንዳለ ታውቃለሽ እንግዲህ እና ኑሮ የተመቻቸ ነው ዘመናዊ ነው እና ሁሉ ነገር በቃ በጣም ቀላል ነው እና ግን እዛ ይያለው 3 አመት በቆየሁበት እድሎች አጋጥ ማለት እድሎች አማራጮች መጥቶልኝ እና ለምን እዚህ ቀርተ እኔ አስቤ አላቀን ግን ለምን እዚህ ቀርተ አንድ ቸርች ለፓስተር ብትሆን እዛ ያለውንም አገልግሎት ታገለግላለህ እንዴ እንትንስ ስጸልይ ኖ ይለኛል አይሆንም ይለኛል በተለይ ግን በጣም ትልቅ ፈተና ያጋጠመኝ ካናዳ ሀገር ሄጄ ነው አንድ ቸርች ላይ ለሁለት ወር ያህል ግዛዊ ፓስተር ሆኜ እያለሁ ከሰው ጋር በጣም ተዋደድኩ ሰዎቹንም በጣም ወደድኳቸው በጣም ወደዱኝ በቃ እዚህ ካልቀረህ አሉኝ እና ጌታ ሆይ ስለ እግዚአብሔር ኢትዮጵያ አለኝ ኢትዮጵያ አለኝ ስለዚህ ማንን ማስደሰት እንግዲህ ትልቅ ሙግት ተፈጠረ ጌታ ሄዳለኝ በቃ በጣም ቢወዳቸው ለኔም በጣም እንትን ብልም እኔ ይሄንን ነገር መጥቼ ሲመሰክር አንዱ ልጅ እንደዚህ ብሏል ደሞ ጀብዱ አርጎ ያወራል እንደ እኔ ለምንኛው ወስዶ ለራሱ አይመጣም ብሏል ለምን እንደነሰለም እንትን ስለምልና ያ ብልም እውነት አለውና ግን እግዚአብሔር ሄዳለኝ እዚህ መጥቼ ራሱ ያው በቸርች ስር ነበር የሄድኩትና እዛ ቸርች ገብቼ እና አገለግል ነበር እግዚአብሔር ባርካት ቸርቹዋም መኪና ሰጣኝ በቃ ጥሩ ተመቻችቶልኝ እዚህ የኢንተርናሽናል ሚሽን ዳይሬክተር ሆኜ እንዳገለግላለሁ ጌታ ግን እዚህም ታገልኩ በጣም በጣም በእውነት መስቀለኛ ላይ እኔ ለዚህ አገልግሎት ይፈልጋለሁ አለኝ እግዚአብሔር እና በቃ ምንም ማድረግ አልቻልኩም ሁለት አመት ያህል ካገለገልኩ በኋላ መኪናቸውን መስረክበ ሁሉ ነገር አስረክበ ጌታ ባርካቸው አብረን እናገለግላለን ብዬ ወደዚህ መጣሁ ሲመጣ 50 ሚሽነሪ ነበር ከዛ በኋላ ነው እግዚአብሔር ሁሉ ነገር የባረከው ወደ 500 ምናምን ሚሽነሪ የደረሰው ከዛ በኋላ ነው እግዚአብሔር በጣም ነው የባረከው እና የሚሶኑ አገልግሎት ኤአይፒኤምን በጣም ልዩ የሚያደርገው ጸሎትና ሚሽንን አንድ ላይ ስለሚያካሂድ የጸሎት ንቅናቄ የሚለው መጻፍን አይተሽ ይሆናል በዛ መጻፍ ላይ ከላይ ነው ጸሎት ንቅናቄ የሚለው ከስር ግን እኛ ስንጸልይ እግዚአብሔር ይሰራል እኛ ካልጸለይን እኛ እንሰራለን የሚለው ስለዚህ ስንጸልይ እግዚአብሔር ይሰራል ካልጸለይን እኛ እንሰራለን ሚሽን ደግሞ ቶታሊ 100% የሰይጣን ቁጥጥር ውስጥ ያለ ስለሆነ ያለ ጸሎት አይቻልም ስለዚህ በደንብ አድርጎ ነው ለኔ የገባኝ ስለዚህ AIPM እየጸለየ ነው የAIPM ሚሽነሪ እየጸለየ ነው ሚሽን ስራ የሚሰራው ከዚህ የተነሳ እግዚአብሔር አስገራሚ ድንቆችን ምልክቶችን ታምራቶችን ያደርጋል በቃ ሊተራሊ እግዚአብሔር እያንዳንዱ ሚሽነሪ በቃ በሚልክት በድንቅና በታምራት ልክ መጽሐፍ ቅዱስ ላይ ለምሳሌ አንዱን ለማስከር አንድ ወንድም ነበር ምን ያህል ይሄ አሁን የሚመሰክረው ምስክርነት አንድ ሚሽነሪን ሰፖርት ማድረግ ምን ያህል ጥቅም እንዳለው እንደገና ደግሞ ሚሽነሪ መሄድ ደግሞ ምን ያህል ፓወርፉል እንደሆነ አከባብር እንደምለውጥ ነው አሜሪካ
ትምርቴን ጨርሼ እንደመጣው አንድ ቸርች ላይ ስለ ወንጌል ይሰብካል አንድ ልጅ ዝም ብሎ ካርብ እስከ ይሁድ ድረስ ያለቅሳል ዝም ብሎ በሰበኩ ቁጥር ግን አግኝቻለ አነጋገርኩት መጨረሻ ላይ ሲሄድ እዛው የገጠር ልጅ ነው ገጠር ቸርች ነው ያገለገልኩት ጎትቶ ቤት ወደ ቤቱ ያስገበኛል እና ተመስገን ይባላል ምንድነው ተመስገን ስል እና ዝም ብሎ አፈር ላይ ወደቀ እያለቀሰ ምንድነው እኔ እኮ አለ ነጋዴ ነበርኩ ትንሽ የንግድ ቢዝነስ ነበረች ጌታ ተገለጠልኝና ለኔ አንተ ወንጌል ነው የምትሰብከው ቢዝነስን አቆም አለኛል ቢዝነሱን አቆሜ ቸርች ሲመጣ ቸርች እኛ አንልከም በጀት የለንም አሉ እኔ ተጨነቅኩ ንግዴ ጋር እንዳልመለስ ጌታ ሄድ ብሎኛል እዚህ እንዳላገለግል በር ተዘግቷል ባክ ጸልያለኝ ከባለቤቴ ጋር ነበርኩ እጅ ጭኜ ጸለይኩለት እኔም አለቀስኩ በእውነት ጌታው በጣም ነው የተመረርኩት ያን ለተ እንዲ ወንጌል ለማገልገል የሚፈልክስ በጀት አጥቶ አንተ ደግሞ ሄድና አገልግል ብለህ እንዲ ሆኖ ደግሞ በር ተዘግቶ በቃ ከጌታም ጋር ራሱ እንደ ሙግት ነው እኔም አልቅሼ ጸለይኩ ግን ለካ እግዚአብሔር አላማ ነበረው እሱ ያንን ሲያደርግነ ደቡብ አፍሪካ ያለ አንድ ጓደኛዬ ፓስተር ነበር ደወለልኝና ደስታ ባክህን እኛ ቸርች ገንዘብ ትንሽ ኮሌክት አርገን እንደ አገልጋይ ፈልገናል ታገኛለህ አለኝ አሁን ይሄ ልጅ እግዚአብሔር በቃ ጸሎቱ በእውነት የሚገርም ነው በቃ ይሄን ልጅ ጠረሁት ደስ አለው እየፈነደቀ መጣ ሄደ ሲሄድ ደግሞ የኛ ምሶናው ያን ጊዜ ምዕራብ ኢትዮጵያ ውስጥ ነው የነበሩትና በተለይ አንድ ቦታ ላይ ገና 2% ክርስቲያን የነበረበት የጠንቋይ አምልኮ ብቻ የተጠናወተበት አካባቢ ነው በዚህ በአምቦ አድርጎ ጥቁርንጭኔ ብሎ ሸነን ብሎ ወደዛ ነው የሚሄደው እና ሁለት ቀን በመኪና ተጉዞ ሶስተኛውን ቀን 6 ሰዓት በፈረስ ላይ ተቀምጦ ነው የሄደው 6 ሰዓት ጫካ ውስጥ ጫካ ያቋረጠ ሲሄድ 3 ቤተሰቦች ነበሩ 7 ነበሩ ያም 7 ለሆነው እዚህ አዲስ አበባ አንድ ሰው የጌታን ተቀብሎ ሄደና ለሰዎች ወንጌል መሰከረ አሳደውት መጨረሻ ላይ እየጸለየ የሚበለውን አጥቶ እንደሞታ ይነገራል ያ ሰው በጣም ብዙ መከራ ደርሶበት የሚበለውን አጥቶ እንደሞታ ይነገራል እና እሱ ግን ሄዶ እነዛ 3 ቤተሰቦች አሉ ይሄ ተመስገን ሄደ እና ይሄዶ ከነርሶ ጋር ማምለክ ሲጀምር ልክ አንድ እብድ አገኘ ልክ ሲጸልይ ያ እብድ ተፈወሰ ሲፈወስ አካባቢው ያለው ጠንቋይ በጣም ተናደደ በቃ ለእኔ አደጋ መጥቷል እንደሚያደርግ ሰው መጥቷል አለና የሚገርመው ነገር በኃይለኛ የሆነ ስደት በሱ ላይ አሰነሰ ከዛ ደግሞ የጥንቆላ አሰራሩንም በሱ ላይ መተተበት በጣም ተጨነቀና ከዲስፕሬሽኑ የተነሳ ጸሎት ጀመረ የሚገርመው ነገር የመጀመሪያ ስድ ያኔ ጳጉሜ 6 ቀን ነበር የ6 ቀን ጸሎት እንደጀመረ ጠንቋዩ በጣም ሀብታም ነው ምክንያቱም ሰውን ስለሚያስፈራራ የከብት የበሬ የበግ ብዛቱ ልክ የለው እንደው ከራሱ ግቢው አንሶ የጋራ ሁሉ ሰጥቷል እና የመጀመሪያ ዕለት ላይ መብረቅ ከሰማይ መጣና በጎቹን ከነበረታቸው የጠንቋዩን አቃጠለ መጀመሪያ ጾም ጸሎት የጀመሩ ዕለት ማለት ነው እና ሁለተኛም ቀጠለ አሁን አውቆ እና እርሶ እንግዲህ እግዚአብሔር ይርዳውት እግዚአብሔር ይካስልዎት ብሎ እንትንስል አንተ ነጣጣ ያመጣህብኝ ብሎ አባረረ ጠንቋዩ ክርስቲያንን ተሚሽነሪ ማለት ነው ተሚሽነሩ ደስ አለው አሃ የክርስቶስ ኃይል እንደ ተገለጠ አውቀዋል አለና ጸሎቱን ቀጠሉ በቃ ውሎ ጸሎት አዳር ጸሎት ሲያደርጉ በሁለተኛ ቀን እንደገና መብረቅ መጣና በሬዎቹን ከነበረታቸው በሬዎች በተላይ ነው በሬ አንድ ሙሉ በረት አለ በሬዎቹን ከነበረታቸው በሙሉ አለቁ እንደገና ሶስተኛ ቀን የሚገርመው ላሞቹ ደግሞ አልሞቱም ግን እነርሱ ለጋራ የሰጠበትም ሁሉ ሳይቀር በሙሉ ሲሸኑ ደም ብቻ ሆነ የሱ ብቻ የጠንቋዩ ብቻ ተለይቶ ሰው ሁሉ ጉድ አለ እና አሁንም አልተመለሰም አራተኛ ቀን የሌሊት ወፍ መጣችና ግንባሩን አለች ስትል ሃፍ ፓራላይዝድ ሆነ ጠንቋዩ ሽባ ሆነ ግማሽ ካሉ ልክ እዚ ፊቱ ለስትመታው ከዛ በቅሙሉ በሙሉ ሽባ ሆነ ከዛ በኋላ ሴትየዋ ጮኸች አንተ እንደዚህ አድርገህ የተመስገን ኢየሱስ ነው እየቀጣ ያለው መጨረሻ ይሄን ሁሉ አጠቃሉ አንተን ሽባ አርጓል ቀጥሎ የኔ ተራ ነው እኔን ይገለኛል በቃ ሄዳለሁ ስትል አትጂ እኔም እጅ ሰጥቻለሁ ተባለ ተመስገን ተጠርቶ መጣ ከነ ልጆቻቸው እጣንቋዩ
ከዘጠኝ ልጆቻቸው ጋር ከዘጠኝ ልጆቻቸው ጋር ጌታን ተቀበለ ለማስተንቆል የመጡ 21 ሰዎች በአንድ ላይ 32 ሰው ጌታን ተቀበለ ያ ጠንቋይ የዋና ሰባኪ ሆነ መጨረሻ የቸርቹ ዋና ጸሐፊ ሆነ አሁን ያ አካባቢ በሙሉ አሁን ክርስቲያን ሆኖ ተቀይሯል እና ያ ተመስገን በጣም በቃ እሱ እንደ ሐዋርያው ጳውሎስ ነው ከዛ በኋላ ምን አረጋግን ወደ ህዳሴ ግድብ ላክን እዛ ህዳሴ ግድብ ላይ ትልቅ ቸርች መሰረተ ያ ህብረት ዛሬም ተጠናክሮ አለ እንደገና ደግሞ አመጣን አንድ ቦታ አርሰነገል አካባቢ እንትን ስናስጀምር 7 ሰው ብቻ ነው ጀመረው አንድ መሳይሞላ 400 ሰው ደረሰ ለመካነሱስ ቸርች እንትን አርጎ ሰጠ አሁን እንደው ሌላ ጋ ነው ያስቀመጥ ነው እዛ ቦታ ለ ዘሆል ኮሌጅ ስሙ መጥቀስ አልፈልግም ዘሆል ኮሌጅ እነዚህ ፕሮፌሰሮች ሁሉ ያሉበት ሳይቀር ትልቅ ሪቫይቫል ተነስተው ትልቅ ስራ እግዚአብሔር እየሰራ ነው አለው እያንዳንዱ ሚሽነሪ ታሪኩ በጣም እንትን ነው አንድ ቦታ ላይ አንዱን ላክን ሌላውን ላክን ስንልክ ያ ከተማ በጣም ከባድ ነው ከመንገድ በታች ሌላ ሃይማኖት ነው ከመንገድ በላይ ሌላ ሃይማኖት ነው ክርስትና ተብሎ አይታሰብም እና ይሄ ልጅ አስላቃተው ምን አደረገ የመጀመሪያ ቀን ገብቶ በቃ መጸለይ ጀመረ ጾም ጸሎት ይዞ በ19ኛው ቀን የከተማውን ደም እየጠጣ ያለ ትልቅ ዘንዶ መንገድ ላይ ወጣ እዛ መንገድ ላይ ተቀጥቅጦ ተገደለ በዛ ዕለት ሰዎች ወደ ጌታ መጡ ወደ ጌታ ሲመጡ ሰዎች መስክሮ ወደ ጌታ ሲያመጣ አንዱን ያንን ፖሊስ ደበደበውና እስር ቤት ከተተው እና ከዛ በኋላ ተለቀቀ ቸርች ሰራ ያ ፖሊስ ራሱ መጥቶ ጌታን ተቀበለ አሁን የቸርቹ ዋና መሪ ያ ፖሊስ እና በቃ እግዚአብሔር በጣም በሚያስገርም ሁኔታ ለምንድነው ጸሎትና ወንጌል የአንድ ሳንቲም ሁለት ገጽታ ናቸው የአንድ ሳንቲም ሁለት ገጽታ ናቸው ወንጌል ማለት ምን ማለት ነው ሰዎች እስራት ውስጥ ያሉ ሰዎች ናቸው ያንን እስራት የሚበጥስ ኃይል ካልወረደ ሰዎች ከዛ እስራት ሊፈቱ አይችሉም የከዛ እስራት ደግሞ ሊፈቱ የሚችሉት በጣም በኃይለኛ ጸሎት ስፔሻሊ በጾም ጸሎት ነው ስለዚህ በAIPM በአንበርቻ ለማቀፍ ጸሎት እንደ ወንጌል አገልግሎት ያሉ ሚሶናውያን በአመት በአነስተኛው ከ200 እስከ 230 ቀን በጾም ጸሎት ያሳልፋሉ ምክንያቱም እኛ ስንጸልይ እግዚአብሔር ይሰራል ካልጸለይን እኛ እንሰራለን የሚል ሞቶ ስላለ እኛ ጸሎት አቆመን እኛ መስራት አንፈልግም እግዚአብሔር ይስራ ስለምሉ እግዚአብሔር በቃ እዛ አሁን የማይመጣ አይነት ሰው የለም ብዙ አይነት ሰው ወደ ጌታ ይመጣል በቃ የሚያስፈሩ ሰዎች ወደ ጌታ ይመጣሉ ባለ ስልጣናት ወደ ጌታ ይመጣሉ የተለያየ ሃይማኖት መሪዎች ወደ ጌታ ይመጣሉ ስለዚህ ባልተጠበቀ ቦታ ቸርቾች ይተከላሉ ማለት ነው ከዚህ ተነሳ ሚሶናውያኖቻችን ቅድም ምሻ እንደተናገረች እስከ ምስር ምዕራብ ጫፍ ሊከናል ጋምቤላ በነሸንጉል እስከ ጫፍ ድረስ አገልግለዋል እስከ ጅጅጋ ድረስ አገልግለዋል ኢቨን ከዚህ አሁን ከደበረው ቀደም ብሎ ቆይቷል እንግዲህ የዛሬ 20 ምናምን ነው እስከ መቀሌና ከዛ በላይ እስከ አክሱም ድረስ ደከን አገልግለዋል በዚህ ደግሞ አሁን ራሱ በጅንካ ወደ ኬንያ ጠረፍ አሁን ራሱ ሚሶናው ያናል ትናንትና እኔ እዚህ ሲመጣ እጅ ጭነን ጸልያን ነው የሄድ ነው ወደ ኦሞራቴ የሚባል እና እዛ ኢራቆናቸውን እንትን የሚሉ እዛ ሄደው ይሰራሉ በጣም አስገራሚ ስራ እግዚአብሔር እየሰራ ያለው ከጸሎቱ የተነሳ ነው ስንቀበል ደግሞ ለወንጌሉ ጥሪ ያላቸው ነው ትክክለኛ እንትን እናረጋለን በትክክል እንለያቸዋለን ጥሪ ከሌለው በበጀት ለማወይ ትንሽም ቢሆን ደሞዝ ለማግኘት እንዴት ማንንም አንፈልግም ጥሪ ያለ ሰው ኮሚቴ ሆነ ሰው ሲሄድ እግዚአብሔር ከርሶ ጋር አብሮ በጣም አስገራሚ ስራ ይሰራል እና ምናልባት ለመጥቀስ ያህል አሁን የዛሬ 24 ዓመቱን እንትናል ነው እንትኑን በጣም አጠናክረናል ምንድነው ሲስተሙን ያጠናከርነው ሲስተም ምንድነው ሚሽነሪው በየቀኑ ምን ያህል ወንጌል በየሳምንቱ ምን ወንጌል ሰራ በየወሩ የሚል እናሰባስባለን ከደንበረበት ጊዜ እስካሁን ድረስ ከባሰባሰብነው መረጃ ወደ 2.5 ሚሊዮን ሰው ወንጌል ሰምቷል ከዛውስ ከ250 ሺህ ሰው በላይ ጌታን ተቀብሏል ከ2700 በላይ ቸርች ተተክለው ለአብያተ ክርስቲያናት ሰጥተናል በየቦታው ኢቨን ይሄ ሚሶናውያኑ ካሉበት ጊዜ ነው ከዛ በኋላ በነዛ ቸርቾች አማካኝነት ስንት ቸርች ፕላንትድ እንደሆነ አናቅም ያ ቢቆጠር ከ5000 በላይ ቸርች
ሊሆን ይችላል ማለት ነው። ስለዚህ የኛ ስራችን ትኩረታችን ምንድነው? አንድ ሚሽነሪ እዛ መሄድ ትልቅ ቫልዩ አለ። አንደኛ በህይወቱ ይመስከራል፣ ሁለተኛ ለዛ አካባቢ ኮንስታንትሊ ይጸልያል፣ ሶስተኛ ደግሞ ወደ ጌታ ያመጣቸው ሰዎች ደቀ መዝሙር ያረጋል። ኢየሱስ ክርስቶስ ደቀ መዝሙር አድርጉና አለ። በህይወት ደቀ መዝሙር ያረጋል፣ እያስተማረ ደቀ መዝሙር ያረጋል፣ እየጸለየ ደቀ መዝሙር ያረጋል። ለምን? ሰዎች ከሱሳቸው ከምናቸው በቀላሉ አይፋቱ። ነገር ግን ይሄ ሰውዬ እየተከታተለ እየጸለየ እያስተማረ እግዚአብሔር እንትን ያረጋቸዋልና እና በአንድማት አንድ ሰው እንኳን ወደ ጌታ ማምጣት ቀላል አይደለም፣ አምጥቶ ደቀ መዝሙር ማድረግ። ስለዚህ ይሄንን ስትራቴጂ ነው የምንከተለው። የተወደዳችሁ ተመልካቾቻችን፣ ይሄንን እጅግ የተወደደ ፕሮግራም የእግዚአብሔርን መንግስት ስራና የእግዚአብሔርን የልብ ሐሳብ ያነሳንበትን እንዲህ ባንድ ፕሮግራም የምንቋጨው አይሆንም። በሚቀጥለው ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን። እንድትከታተሉት ከአሁኑ በትልቅ አክብሮት ጋብዛለሁኝ። እስከ ሳምንት መልካም ሳምንት።